የከንቲባውና የባለ ሀብቶቹ ስብሰባ ለምን ምስጢራዊ ሆነ? ሸገር ታይምስ መጽሔት ቅጽ 4 ቁጥር 76 ታህሳስ 2012 ዓ.ም ሶሎሞን ታደሰ እንደጻፈው ከሁለት ሳምንት በፊት በነበሩት ቅዳሜና እሁድ የአዲስ አበባ ከተማ አስተዳደር ሰዎች በከተማው አሉ የሚባሉ ባለጸጎችን በዕለተ ሰኞ ታህሳስ 6 አመሻሽ በሸራተን ሆቴል የከተማዋ ምክትል ከንቲባ አቶ ታከለ ኡማ ሊያነጋግሯቸው እንደሚፈልጉ እየጠቀሱ እንዲገኙ ሲጋበዙ ነበር። ለሚዲያ ዝግ የነበረው ስብሰባም ሰኞ አመሻሽ ላይ ከንቲባው ከመገኘታቸው ቀደም ብሎ በነበሩ የከተማ አስተዳደር ኃላፊዎችና ሌሎች ጉዳዩ በሚመለከታቸው አካላት ስለተገናኙበት ጉዳይ ገለጻ እየተደረገ ከንቲባው ተገኙ እና ብዙም ሳይቆይ ራሳቸው አቶ ታከለ መጠነኛ ገለጻ በማድረግ መድረኩን ለውይይት ክፍት አደረጉት። ባሳለፍነው እሁድ ታህሳስ 12 ለህትመት የበቃው ካፒታል ጋዜጣ በፊት ገጽ ካሰፈራቸው ዜናዎችም አንዱ ይኸው ነው። ለሚዲያ ዝግ የነበረው የከንቲባና የሀገራችን ከፍተኛ ባለጸጎችን ውይይት ተንተርሶ ዘገባ አቅርቧል። በዘገባው መሰረት ከንቲባው ኢትዮጵያውያን ባለሀብቶችን በአዲስ አበባ ሊሰራ የታቀደውና 22 ሄክታር መሬት ላይ ያርፋል በተባለው ሁሉን አቀፍ መንደር ፕሮጀክት ላይ እንዲሳተፉ መጋበዝ ነበር። በአዲስ አበባ የመሬት አሰጣጥ ጉዳይ ላይ እየተነሱ ያሉ ቅሬታዎችንና ህጋዊ ያልሆኑ አሰራሮችን በተመለከተ መጽሔቱ በተከታታይ ሲዘግብ የነበረ ሲሆን በዚሁ በሸራተን ዝግጅት ላይ ከተገኙ ታማኝ ምንጮች በተገኘው መረጃ መሰረት መድረኩ ብዙም ዝግጅት ያልተደረገበትና ግራ አጋቢም ነበር የሚሉት ተሳታፊዎች ለምን ለሚዲያ ዝግ መሆን አስፈለገ በማለት ቅሬታቸውን ገልጸው ነበረ። በዕለቱ የትኛውም መገናኛ ብዙሃን እንዳልተገኘ የታወቀ ሲሆን የከንቲባ ጽህፈት ቤቱ በማኅበራዊ ትስስር ገጻቸው ላይ ለረጅም ዓመታት የንግድና ትርኢትና ኤግዚቢሽን የማዘጋጀት አገልግሎት እየሰጠ በሚገኘው የአዲስ አበባ ኤግዚቢሽን ማዕከል በ22 ሄክታር መሬት ላይ ኢትዮጵያውያን ባለሀብቶችን በማሳተፍ የፓን አፍሪካ ኮንቬንሽንና ኤግዚቢሽን ማዕከል ለመገንባት የሚያስችል የምክክር መድረክ ኢንጂነር ታከለ ኡማ በተገኙበት መካሄዱን ይጠቁማል። ከ300 በላይ በሚሆኑ በልዩ ልዩ ስራ ላይ የተሰማሩ ኢትዮጵያውያን ባለሀብቶች በታደሙበት የምክክር መድረክ ላይ የተገኙት ኢንጂነር ታከለ ኡማ የከተማ አስተዳደሩ የአዲስ አበባን ዓለም አቀፍ ከተማነትን የመጠነ ሁሉንም የንግድ ዘርፎች የያዘ ትልቅ የንግድና የኢንቨስትመንት መንደር የመገንባት ውጥን እንዳለው ገለጸላቸው። ቆይቶ በተለይም የከተማ አስተዳደሩ ከተማዋን በሚመጥን መልኩ ከኢትዮጵያውያን ባለሀብቶች ጋር በመቀናጀት ግዙፍ የንግድ የኮንቬንሽንና የኤግዚቢሽን መንደር ለመገንባት እንደሚፈልግ ለባለሀብቶቹ ተብራራላቸው። ኢትዮጵያውያን ባለሀብቶችም የግንባታ ፕሮጀክቱን ሀሳብ በመቀበልና ይበልጥ በማዳበር በራሳችን አቅም አዲስ አበባን የሚመጥን የኮንቬንሽንና የኤግዚቢሽን ማዕከል በመገንባት የውጭ ባለሀብቶችንና ኢንቨስተሮችን በመሳብ ለከተማዋና ለሀገራችን ተጨማሪ የስራ የንግድና የኢንቨስትመንት እድል እንዲፈጥርም ጥሪ አቅርበናል የሚል መልእክትን የተላለፈው። ይህ ብቻ ከሆነ ለምን ሚዲያዎች እንዳይገኙ ተከለከለ የሚለው አሁንም ጥያቄ እንደሆነ የቀጠለ ጉዳይ ነው። እንደሚታወሰው ባለፉት ሳምንታት ዘገባዎች ታማኝ ምንጮችም በመጥቀስ በከተማ አስተዳደሩ ለተወሰኑ ግለሰቦች የመሬት አቅርቦት እየተደረገ መሆኑንና ሰፊው አልሚ የመሬት ጥያቄ ቢያቀርብም ምላሽ መነፈጉ ተዘግቦም ነበረ። ከዛ ባለፈ ደግሞ ምክትል ከንቲባው ወደ ኃላፊነት ከመጡ ወዲህ የተቋረጠው የመሬት ሊዝ ተቋርጦ እያለ ለተወሰኑ ባለሀብቶች ብቻ ሰፋፊ መሬት እየተሰጠ እውነተኛ አልሚዎችን ገሸሽ ማድረጉ ባለሀብቶች ዘንድ ቅሬታ መፍጠሩን ተዘግቦም እንደነበር አይዘነጋም። ባለፈው ሳምንት የወጣው ሪፖርተር ጋዜጣም ከዚሁ ጉዳይ ላይ የአዲስ አበባ ከተማ አስተዳደር የከተማ ዋነኛ ሀብት የሆነውን መሬት ያለበትን ሁኔታ ኦዲት አድርጎ እስከሚጨርስ በጨረታም ይሁን በምደባ መሬት መስጠት ማቋረጡን ያስታወሱ ነዋሪዎች፣ በአሁኑ ጊዜ ግን በከተማዋ እምብርት የሚገኙ መሬቶች እየታጠሩና እየተቆፈሩ መሆናቸውን ሲመለከቱ በምን ሁኔታ እየተሰጡ እንደሆነ ግራ መጋባታቸውን ገልጾ ባወጣው ሀተታ ላይ ምንም እንኳ አስተዳደሩ ባለፈው ዓመት 2011 ዓ.ም መጠናቀቂያ ላይ ለጊዜው መሬት መስጠቱን ካሳወቀበት ጊዜ ጀምሮ ለተወሰኑ ወራት ስለ መሬት ምንም አይነት መረጃ መስጠት የቆመ ቢሆንም ካለፉት ሁለት ወራት ጀምሮ ግን በተለያዩ ክፍላተ ከተሞች ወረራ በሚመስል ሁኔታ ለአረንጓዴ ቦታነት የተተዉ መሬቶች ሳይቀሩ በግለሰቦች እየታጠሩ መሆኑን ነዋሪዎች ነግረውኛል ብሎ ዘግቧል። ዘገባው ሲቀጥልም ዶክተር ሶሎሞን በቀለ
አቶ ታደሰ ኃይሉ፣ አቶ ሙልጌታ ጉልማና ወይዘሮ ጫልቶ ወርዶፋ የተባሉ ነዋሪዎች ለሪፖርተር እንደገለጹት አስተዳደሩ በሁለት መንገድ መሬት ይሰጣል ተብሏል። በጨረታና በመደባ። በጨረታ የሚሰጠው መሬት ለንግድና ለሪል ስቴት ልማት ሲሆን፣ በመደባ የሚሰጠው ደግሞ ለኢንዱስትሪ መገንቢያ፣ ለሕክምና፣ ለትምህርት ቤቶችና በአጠቃላይ ለሕዝብ አገልግሎት መሆኑንና ሰሞኑን እየታጠሩና እየተቆፈሩ የሚታዩት ቦታዎች በመሀል ከተማ ለንግድና ለተለያዩ አገልግሎቶች የሚውሉ መሆናቸውን የሚጠቁሙ ናቸው። እነዚህ ቦታዎች በምደባ የሚሰጡ ሳይሆኑ በጨረታ ሊሆን እንደሚገባ አስተያየታቸውንም ይሰጣሉ። በተለይ በቦሌ ክፍለ ከተማ ወረዳ 3 ሚሊኒየም አዳራሽ አካባቢ ወይም በቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት ወደ ውስጥ 100 ሜትር ገባ ብሎ የሚገኝ ሰፊ መሬት በምሳሌነት የሚጠቀስ ነው። መሬቱ መሀል ቦሌ ላይ ከመሆኑ አንጻር ለዘመናት ምንም አይነት ግንባታ ሳይደረግበት ቆይቷል። በምክንያትነት ይጠቀስ የነበረው ደግሞ ቦታው ለበርካታ ሀገራት ኤምባሲዎች ህንፃ መገንቢያ በመሰጠቱ ነበረ። አገራቱ ምክንያቱ ባይታወቅም ከጅቡቲ በስተቀር ሌሎች ሳይገነቡበት በመቆየታቸው ምክትል ከንቲባ ኢንጂነር ታከለ ኡማ ወደ ስልጣን ከመጡ በኋላ መሬቱ ወደ መሬት ባንክ እንዲገባ በማድረግ ቀይ አሸዋ ፈሶበት ጊዜያዊ የተሽከርካሪዎች ማቆሚያ ሆኖ ነበረ። የከተማው ነዋሪዎች እንደገለጹት ሰሞኑን ቦታዎቹ እንዴትና ለማን እንደተላለፉ ባይታወቅም ተሸንሽነው ታጥረዋል። መሬት የህዝብና የመንግስት ሀብት በመሆኑ አገልግሎት ላይ ሲውል በግልጽ መነገር እንዳለበትም አክለዋል። ቢር ጋርደን ተብሎ በሚጠራ አካባቢ የነበረ ሰፊ ቦታ ለአካባቢው ሆቴሎችና ለተለያዩ ተቋማት መኪና ማቆሚያ አረንጓዴ ቦታ ሆኖ ያገለግል የነበረ ቢሆንም በማንና በምን ምክንያት እንደሆነ ሳይታወቅ በትራክተር መታረሱን የአካባቢው ነዋሪዎች እየገለጹ ነው። ከቅርብ ወራት ወዲህ በየካ ክፍለ ከተማ አያት፣ ሲኤምሲ አካባቢዎችና ዳርዳሩን መውጫ አካባቢዎች ባዶ ቦታዎች በግለሰቦች እየታጠሩ መሆኑን በኮልፌ ቀራኒዮ፣ በንፋስ ስልክ ላፍቶ፣ በአቃቂ ቃሊቲና በጉለሌ ክፍላተ ከተሞች ወረራ በሚመስል ሁኔታ መሬቶች እየታጠሩ መሆኑን ነዋሪዎች እየተናገሩ ነው። 1997 ዓ.ም አገራዊ ምርጫውን ተከትሎ በከተማው ያሉ መሬቶች በህገወጥ መንገድ ለግለሰቦች መተላለፋቸውን በማስታወስ ስጋት እንደገባቸው ነዋሪዎች የገለጹትን ጋዜጣው አስነብቧል። ነዋሪዎች የሚሉት ጥያቄና ያደራረበባቸው ስጋትን በሚመለከት ሪፖርተር ማብራሪያ ለማግኘት የአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ ኃላፊ አቶ አሸናፊ ኃይሉን ለማግኘት ጥረት አድርጓል። አቶ አሸናፊን በአጭር የጽሑፍ መልእክት የተገኙ ቢሆንም ስብሰባ ላይ በመሆናቸው መረጃውን ከመሬት ባንክ ኃላፊዋ ወይዘሪት ኢየሩሳሌም ሽመልስ ማግኘት እንደሚቻል ጠቅሰዋል። አስተዳደሩ የመሬት ኦዲት ያደርግ እንደነበር ወይዘሪት ኢየሩሳሌምም ይህንኑ ተናግረው፣ ነገር ግን መስጠት ከቆመው የተወሰነውን በምደባ መስጠት መጀመሩን ገልጸዋል። ለማንና እንዴት እንደተሰጠ ማብራራት ባይቻልም በክፍላተ ከተሞቹ 14 ቦታዎች ብቻ መሰጠታቸውን የተነገረው ከወር በፊት በወጣው ሸገር ታይምስ መጽሔት ጉዳዩን በተመለከተ በበቂ ማስረጃ መረጃው የቀረበ ቢሆንም ከላይ የተጠቀሱት ኃላፊዎች ስም ሁሉ ተጠርቶ በጉዳዩ ላይ ምላሽ እንዲቀርብ ቢሮአቸው ድረስ በተደጋጋሚ ተኪዶ የነበረ ቢሆንም ነገሩን መሸፋፈን እንደተፈለገ ጋዜጣው ዘግቦ ነበረ። በሸራተን ሆቴል የተደረገውን መድረክም ባለሀብቶቹ እያቀረብን ላለው ቅሬታ ማድበስበሻ ሊሆን ይችላል በማለት ስጋታቸውንም እየገለጹ ነው። በመድረኩ ከንቲባው እንደገለጹት የከተማ አስተዳደሩ ቀደም ሲል የኤግዚቢሽን ማዕከልን ለማዘመንና ለማስፋፋት በ350 ሺህ ዩሮ ወጪ በስፔኑ ፌራ ባርሴሎና በተባለ ግዙፍ ድርጅት ጥናት መደረጉን ገልጸው፣ ሆኖም ጥናቱ 12 ሄክታር መሬትን ቦታ ብቻ ታሳቢ እንዳደረገ አስረድተዋል። አቶ ታከለ እኛ ወደ ቦታ ከመጣን ወዲህ ይህን ጥናት ገምግመን ቦታው የከተማውን ብርት መሆኑን ከግምት ውስጥ በማስገባት ለምን ሰፋ እናደርገውም ብለን በዙሪያው ያሉትን ክፍት ቦታዎችና አንዳንድ ሊለሙ የሚችሉትን አካተን አንድ መንደር ለመመስረት አስበናል ማለታቸውን በመድረኩ የነበሩ ምንጮች ለመጽሔቱ ገልጸዋል። በከተማው 10 ተመሳሳይ መንደሮች እንዲገነቡ ታቅዷል ያሉት ከንቲባው ሁለቱ በጎተራና ለጋር በቻይናና በአቡዳቢ ባለሀብቶች ወደ ስራ መገባቱን አስታውሰው የኤግዚቢሽን ማዕከል ፕሮጀው ሶስተኛው ነው ያሉ ሲሆን 3 ቢሊዮን ዶላር ወይም ወደ 100 ቢሊዮን ብር ወጪ የሚደረግበት እንደሆነ አስረድተዋል። ከንቲባው ሌሎች የውጭ ባለሀብቶች በፕሮጀክቱ የመሳተፍ ፍላጎት አሳይተዋል፣ ሆኖም ግን እኛ ይህንን ፕሮጀክት ለሀገር ውስጥ ባለሀብት ለመስጠት ነው ያሰብነው ማለታቸውም ተሰምቷል። እንደ ከንቲባው ገለጻ ከሆነ ባለሀብቱ የመሰለውን የስራ እቅድ ወይም ፕሮፖዛል ይዞ በመምጣት የስራው አካል መሆን ይችላል ያሉ ሲሆን፣ ከፈለገም ከውጭ ባለሀብቶች ጋር በጋራ ሊሳተፍ እንደሚችልም ፍንጭ የሰጡበት ምሽት ነበረ። ሆኖም በመድረኩ የነበሩ በቀረበው እቅድ ደግሞ ግር መሰኘታቸውን፣ በፕሮጀክቱም ላይ ምናልባት ኢትዮጵያውያንን ጋብዘን ነበር ለማለት ሊሆን እንደሚችልም ያላቸውን ስጋት ለመጽሔቱ ያብራሩም ሰዎች ነበሩ።
በፕሮፖዛል መሬት እንስጣችሁ ማለት ጉዳዩ ለብልሹ አሰራር ሊጋለጥ የሚችል እንደሆነም ገልጸዋል። የከተማ አስተዳደሩ በሌሎች የከተማው ክፍሎች ባሉ ቦታዎች ለምን ሊዝ ጨረታ እንደገና ይጀምርም ያሉት ባለሀብቶች መሬታውን እየታየ ላለው ወገንተኛ የመሬት እደላ ሊጋለጥ እንደማይችል ማረጋገጫ ማግኘት አይቻልም በማለትም አስረድተዋል።